በጅማ ዞን አራተኛው አረንጓዴ አሻራ መርሃ ግብር በሸቤ ሶምቦ ወረዳ ተጀምሯል በዞኑ ባለፉት አመታት ከተተከሉ ችግኞች 85 በመቶ በላይ መጽደቃቸውን መረጃዎች የሚያመለክቱ ሲሆን በዘንድሮ ዓመትም የተለያዩ ችግኞችን ለመትከል ታቅዶ ወደ ስራ ተገብቷል በሸቤ ሶምቦ ወረዳ አረንጓዴ አሻራ ችግኝ ተከላ መርሃ ግብር በይፋ ሲጀመር በርካታ የወረዳ ነዋሪዎች ተሳትፈዋል ባለፉት አመታት የተለያዩ ችግኞችን ተክለው በመንከባከብ ተጠቃሚ የሆኑ መሆናቸውን ተሳታፊዎቹ ተናግረው መሰል ልምድን አጠናክረው መቀጠል እንደሚገባም አስረድተዋል ጠቅላይ ሚኒስቴራችን ባደረጉልን ጥሪ መስራት ለትከላ ዛሬ ቀርቤን እየተከልን ላይ እንገኛለን ቢያንስ ከዚህ በፊት የተከልነው ከ85 ፐርሰንት እየጸደቁ ስለሆኑ ሌላዎችን ደግሞ ዘንድሮም ተክቴን ለማትከል አቅደን እቅዱን ለማተግባር ቆሜናል ማለት ነው ከዚህም በፊት የተተክሉ ችግኞች በጦርነታ እንክብካቤ እየተደረገላቸው ያሉት አሉ ሌላ ደግሞ በዛ ቦታ ላይ ደግሞ ተተኬች ግኞችንም እየተከል እያጠናከር ይህን ነው ብዬ ነው መስ ወንደ ራሴ እንደግል ማለት ነው የሸቤ ሶም ቦረዳ አስተዳዳሪ አቶ ካሊድ አባ መጫ ቦረዳው በዘንድሮ የአረንጓዴ አሻራ መርሃ ግብር ለምግብ ና የተለያዩ ጥቅም ያላቸውም ከ1855 ሚሊዮን በላይ ችግኞችን ለመትከል ታቅዶ መጀመሩን ገልጸው ከመትከል ባለፈ የተተከሉትን የመንከባከብ ስራም እንደሚሰራ ተናግረዋል እጋ በረካና ካን በረደር ቤራ ቆጲ ራካኔ ቆጲ ሰኝ ራካኔ ጥየፈና ጉዳት ትገኝ ዳኔ በዘንድሮ አመት ከባለፈው በተሻለ የተለ ለመለየት ትኩረት ሰጥተን ስንዘጋጅ ቆይተናል ባለፈው ዓመት 1 ሚሊዮን ችግኞችን ነበር የተከል ነው ዘንድሮ ግን 18 ሚሊዮን ለመትከል ዝግጅታችንን ጨርሰናል ችግኞቹም ዝግጁ ሆነዋል በመንግስት በተቀመጠው አቅጣጫ መሰረትም በሶስት ወረዳዎች አትክልትና ፍራፍሬን ከደን ጋር ጨምረን ነው ምንተክለው የጅማዞ ምክትል አስተዳዳሪ አቶ ዩሱፍ ሻሮ በበኩላቸው በዞኑ ባለፉት አመታት ከተተከሉ ችግኞች መካከል 85 በመቶ በላይ ችግኞች መጽደቃቸውን ተናግረዋል በዘንድሮ ዓመትም አንድ ቢሊየን በላይ ችግኞችን ለመትከል ታቅዶ ተከላው በይፋ መጀመሩን ምክትል አስተዳዳሪው አብራርተዋል ወደ አንድ ነጥብ አንድ ቢሊየን የሚሆን ችግኝ ነው የተዘጋጀውና ለዚህም ችግኝ ብቻ ሳይሆን የሚተከልበት ቦታም በችፒስ ና ከጂፒስ ውጭም ወደ አንድ ሺ 120 የሚሆነው ቦታዎች ተዘጋጅቶ ነው ያሉት ለዚህም ሉ ተዘጋጅቶ እንደ ጅማ ዞን አንድ መቶ ሚሊዮን ችግኝ እንጠቅላለን ብለን ወደ ሀያ ወረዳ ና ሁለት ከተሞች ነው ያሉን ሁሉም ወረዳዎች ላይ ተጀምሮ ነው ያለው በመጀመሪያው ችግኝ ተከላቀን በሁሉም የዞን ወረዳዎች ከ መቶ ሚሊዮን በላይ ችግኝ መተከሉን አስታውሶ የዘገበው የጅማ ዞን መንግስት ኮሚኒኬሽን ጽፈት ቤት ነው